የአማራን ህዝብ ካለበት ፈታኝ ሁኔታ አውጥቶ ለሁለንተናዊ ስኬት ለማብቃት በአንድነት እንቆም ይድረስ ለአማራ ምሁራን ይድረስ ለሲቪክ ማህበረሰብ አባላት ይድረስ ለአማራ የፖለቲካ ፓርቲ ድርጅቶች ድረስ ለአማራ የማህበራዊ ሚዲያ አንቂዎች ይድረስ ለአማራ ወጣቶች ማህበራትና አባላት ይድረስ ለአማራ የመገናኛ ብዙሃን ባለሙያዎች ይድረስ ለአማራ ክልል መንግስት የስራ ኃላፊዎች የድረስ ለአማራው ህዝብ ታሪካዊ አጋርና ወንድም ህዝቦች በመጀመሪያም የከበረ ሰላምታችን ና ቀርባል እኛ ስማችን ከዚህ በታች የተዘረዘረው በአማራ ህዝብ ላይ እየተፈጸመ ያለውን መከራ ያሳሰበን በጎ አሳቢ የ የአማራ ህዝብ እያደረገ ካለው አጠቃላይ የህሉና ትግል አንጻር በማህበራዊ ሚዲያው እየተፈጠሩ ያሉ ውዥንብሮች አሳሳቢና አስኪ ሁኔታ ሁነው ስላገኘ ናቸው ይህን ደብዳቤ ለሚመለከታቸው ሁሉ ለማድረስ ተገደናል በተለይ በዚህ ወቅት ምርጫ ለምንተራዘመ በሚል ማደናገሪያ አጀንዳዎች ሽፋን አፓርታይድ ለሆነው ለህወት ህገ መንግስት ጥብቅና በመቆም የአማራን ህዝብ ዋንኛ ጠላቶችና የእነሱ የውስጥ ተልኮ አስፈጻሚ ኃይሎች ጋር ግንባር በመፍጠር ሀገር የማፍረስ ደባ ላይ ተጠምዶ ይገኛል ይህን ውስብስብ የከፋፋይነት ኃይሎች ሴራ በመቀልበስ ህዝባችን ከተጋረጠበት አደጋ መታደግ የሚቻለው በአንድ ልብ መካሪ በአንድ አፍተናጋሪ መሆን ሲቻል የአማራ ህዝብ ትግል ዋነኛ ዓላማ ከተለያዩ አካላት እየተፈጸመበት ያለውን ማንነት ተኮር ጥቃትና መገለል ራሱን መከላከል ሲሆን ህዝባችን ከሚገኝበት እጅግ አሰቃቂ የድህነት ሁኔታ ማላቀቅና ፍትህን ማስፈን የዚህ ትግል አካል ነገር ግን በማህበራዊ ሚዲያው እየታዩ ያሉ አንዳንድ እንቅስቃሴዎች ከአማራ ህዝብ ጥያቄዎች ባፈነገጠ መልኩ በማወቅም ይሁን ባለማወቅ የአማራን ህዝብ ትግል ውዥንብር ውስጥ በመክተት የኋሊት በመጎተት ለኪሳራ እየዳረገው የአማራን ህዝብ ጥያቄዎችም ትኩረት እንዳያገኙ እያደረገ ይገኛል በተጨማሪም በአማራ ህዝብ ትግል ውስጥ ክፍፍልን በመፍጠር አላስፈላጊ ዋጋ እንዲከፈል እያደረገ ነው ከተከበረው የአማራ ህዝብ እሴት ያፈነገጡ የማህበራዊ ሚዲያ እንቅስቃሴዎች ህዝባችንን ወዳጅ አልባ በማድረግ ከሁሉም አቅጣጫ ለሚሰነዘሩ ጥቃቶች ተጋላጭ እንዲሆን በማድረግ ላይ ይገኛሉ። ከዚህም በላይ የአማራ ህዝብ ትግል ከውስጥ የሚከፋፈሉ መረን የለቀቁ መረጃዎችን በማሰራጨት የልዩነት ቀዳዳ በማስፋት ትግሉን በማዳከም ላይ ናቸው የዚህ ማህበራዊ ሚዲያ ተልማ አልባ ተግባራት ከቻሉ አማራውን ለማጥፋት ያም ካልተሳካ ዘንታለም አንገቱን ለማስደፋት ለሚመኙ የጥፋት ኃይሎች መሳሪያ በመሆን የከፋ የፖለቲካ ኪሳራ እያስከተለ ይገኛል ለአማራ ህዝብ በእውነትና በዓላማ የሚሰሩ ሁሉን በዚህ መርህና ግባልባዎች ምክንያት እየተገለሉ ሐሳባቸውንም እንዳይደመጥ ተስፋ እንዲቆርጡ እየሆነ ነው ለአማራ ህዝብ በእውነትና በዓላማ የሚሰሩ ሁሉም በዚህ መርህ አልባና ግባልባዎች ምክንያት እየተገለሉ ሐሳባቸውም እንዳይደመጥ ተስፋ እንዲቆርጡ እየሆኑ ነው በመሆኑም ይህ አይነት ኃላፊነት የማይሰማው የማህበራዊ ሚዲያ እንቅስቃሴ አሳሳቢነት በችለልታ የሚታለፍ ሆኖ ስላላገኘ ነው ይህን ግልጽ ደብዳቤ ለመጻፍ ተገደናል በሌላ በኩል ገዢ ፓርቲ በራሱ በኩል መውሰድ ስላለባቸው እርምጃዎችና ማሻሻዎች ራሱን የቻለ ደብዳቤ በማዘጋጀት ላይ እንደምንገኝ ለመግለጽ እንወዳለን በአማራ ህዝብ ላይ እየተፈጸመ ያለው መከራም የሚያሳስበው እና ለአማራ ህዝብ በጎ አሳቢ ዜጋ በባዲን ውስጥ አማራ ያልሆኑ ጸረ አማራዎች ከአመራርነት ተወግደው በሀገራችንም ሆነ በክልሉ ነጻነትና እኩልነት ሰፍኖ ማየት ተመኝተን ብዙ መስዋዕትነትን የከፈልንበት ትግል በከፊልም ውጤት አምጥቶ በቀድሞው በአዲን ውስጥ በቂና የጠበቅነውን ያህል ባይሆንም መጠነኛ ለውጦች መደረጋቸውን አስተውለናል አዴፓም ከሎሌነት ተላቆ ከአስተዳዳሪው ከዋት ጋር ፍጭ ፈጽሞ ተመልክተናል ቁጥሩ ቀላል የማይባል ታጋይ የተፈጠረውን ለውጥ ተቋማዊ ለማድረግ መሰራት ባለባቸው ስራዎች ላይ ትኩረት አድርጎ እየተንቀሳቀሰ ይገኛል ለውጡ ዘላቂ እንዲሆንና ሀገራችን ወደ ሙሉ ዲሞክራሲያዊ ስርዓት አሸጋጋሪ የሆኑ እንደ ምርጫ ቦርድ ፍርድ ቤቶችና አቃቤ ህግ የፖሊስና ድንነት የሲቪል ሰርቪስ አስተዳደር ወዘተ ተቋማት ገለልተኛና ሙያዊ ብቃት ባላቸው ሰዎች መልሰው እንዲዋቀሩ ለውጡን እየመራ ባለው አካል ላይ ግፊት በማድረግ ላይ ይገኛል ማህበራዊ ሚዲያው ህዝባችን ድምፅ አልባ በነበረበት ወቅት የህዝብ ድምፅ በመሆን ዘርፈ ብዙ ድጋፎችን በማሰባሰብ የአምባገነኖችን እንቅስቃሴ ለህዝብ በማድረስና በማህበራዊ ሚዲያው ዘመቻ በማካሄድ ታሪካዊ ሚናም ተጫውቷል በሌላ በኩል ደግሞ ለእንቅስቃሴው ዓላማ ያላስቀመጠና በስሜት የሚገፋ ማህበራዊ ሚዲያ ኃይል እያካሄደ ያለው እንቅስቃሴ ከፍተኛ የሆነ መሰናክል እየፈጠረ ይገኛል ይህ ማኅበራዊ ሚዲያ ኃይል በተለያየ የማሳሳቻ ስሞች ማንነት ተደብቀው አቋሙን በየቀኑ በመቀያየር ትናንት የደገፈውን ዛሬ እየተቃወመ ጠዋት የግንባውን ከሰዓት እየናደም በውዥን ብር ጎዳና ላይ እየነጎደም ይገኛል ይህ ስሜታዊ ኃይል የሚመራው ማህበራዊ ሚዲያ ከወዳጅም ከጠላትም የሚደርሰውን መረጃ ሳያጣራና ግራቀኙን ሳይመዝን በማህበራዊ ሚዲያ አጀንዳ አድርጎ እያጦዘው ይገኛል በመጣውሎት ጥቅማቸው የተነካባቸው ኃይሎች የማህበራዊ ሚዲያውን ድክመት እንደ ጥሩ አጋጣሚ ተጠቅመው የተዛባ መረጃ በዚህ ልጓም አልባ ማህበራዊ ሚዲያ ላይ በመልቀቅም ላይ ይገኛሉ ይህም ድርጊት የክልሉን አመራር ለሁለት በመክፈል ደም ባፋሰሰ እርቂት ተጠናቀቀ በተፈጠረው ትርምስ ከሁለቱም ወገን ባጠናቸው አመራሮች የተፈጠረውን ክፍተት መድፈን አልተቻለም የባስኑ ትቶት ያለፈው ጥርጣሬና አለመተማመን ክልሉንም እስካሁን ሊወጣው ባልቻለው አዘግት ውስጥ ትቶት አልፏል ሌላው አስኪ አዝማሚያም ቁጥራቸው ትንሽ የማይባል የማኅበራዊ ሚዲያ አንቂዎች ከእነሱ የተለየ ሐሳብ መስማት አለመፈለግ ብቻ ሳይሆን ሌላው ሰው ሐሳቡን እንዳይሰጥ በስድብ ዘመቻ የማሸማቀቅ ተግባር ነው እንዳሽን በፈሉ የሐሰት ማኅበራዊ ሚዲያ ገጾችና ሐሰተኛ ስሞች በመጠቀም የበይነመረብ መረብ ማኅበረሰቡን ዲጂታል ኮሚኒቲ በማጓጠጥ ስም በማጥፋትና በመሳደብ የዳር ተመልካች እንዲሆን አድርገዋል በመሆኑም ሀገራቸውንና ለማኅበረሰባቸው ጥሩ ሐሳብ የመሰንዘር ብቃቱም ሆነ ችሎታው ያላቸው ወንድምና እህቶቻችን ሀሳብ እንዲታፈን ተደርጓል በዚህም የተለየ ሀሳብ ና የፖለቲካ አመለካከት እንዳይቀርብ እና ህዝቡም አማራጭ የማግኘትና የመወሰን መብቱን የመገደብ ጸረ ዲሞክራሲያዊ የሆነ ድባብ እየተፈጠረ ይገኛል ምንም እንኳን ለአማራ ህዝብ ከሚታገሉ የፖለቲካ ፓርቲዎች መካከል በአማራ ህዝብ መሰረታዊ ጥያቄዎች ላይ መግባባት እንዲፈጠሩ በማድረግ የሚመካከሩበትና እና የሚወቃቀሱበት የጋራ መድረግ እንዲፈጠሩ ማድረግ የተቻለ ቢሆንም በእነዚህ ግብ አልባ ስሜታዊ ኃይሎች አፍራሽ ፕሮፓጋንዳ የተነሳም በፖለቲካ ፓርቲዎቹ መካከል እርስ በርስ መጠራጠር ከመፍጠሩም አልፎ አላስፈላጊ የቃላት ጦርነት ውስጥ ገብተዋል ግብ አስቀምጦ ድርጅት ፈጥሮ በጽናትና በዲሲፕሊን መታገል ያቃተው የማህበራዊ ሚዲያ ሰራዊት በሆነ ባልሆነው እርስ በርስ እየተባላ ለሚፈጠረው ክፍፍል ለሌላ አካል ተጠያቂ ለማድረግ እየተሄደበት ያለው ርቀት ጉዳዩን በቅርበት ለምንከታተሉ ወገኖች አስተዛዛቢ ብቻ ሳይሆን አሳፋሪም ነው ድርጅት ፈጥረው ተግባራዊ እንቅስቃሴ ላይ ያሉ ወገኖች በጸረ አማራነት ፍረጃ ለማሸማቀቅ ይሞከራል እንደ ድርጅት በውስጥ ማለቅ ያለባቸው ችግሮች በአደባባይ ፍጆታ በማዋል የወዳጅም ሆንም የጠላት መሳለቂያ እየተደረገ ይገኛል በሚከተሉት ጠላትን የማብዛት ስትራቴጂም በሌሎች የሀገሪቱ ክፍሎች ተሰባጥሮ የሚኖረውን አማራ ማህበረሰብ ለጥቃት ተጋላጭነት እየጨመረ መሆኑን እየታየ ያለበት ወቅት ላይ እንገኛለን ይህ ወያኔ የጀመረውን የአማራን ህዝብ በሺዎች ዘመናት የገነባውን ከሁሉም ማህበረሰቦች ጋር ድርና የመኖር እሴቱን በመበጣጠስ እናም አማራን ለብቻው የመነጠል እቅድ ዛሬ አማራው ልጆችንን የሚሉ ጥራዝ ነጠቆች ይህን አላማ ለማስፈጸም ደፋ ቀና በማለት ላይ ይገኛሉ በዚህም የተነሳ የአማራ ህዝብ መስዋዕትነት የከፈለባቸውና የታገለላቸው መሠረታዊ ጥያቄዎች ተዘንግተው ከፋፋይና አሉታዊ አጀንዳዎች ገነው የህዋትን ማኅበራዊ ሚዲያ ሰራዊት ተግባራት እየተከወነም ይገኛል እንደ ቅን አሳቢ ዜጋ እና ተወላጅ ሀገርና ህዝብ ወደ ቁልቁለት እየተምዘገዘጉ ዝም ብሎ ማየቱ ከሞራልም ሆነ የታሪክ ተጠያቂነት እንደማያድን በመረዳት ይህን ጥሪ ለማድረግ ተገደናል የተከበራችሁ የአማራ ተወላጅ ምሁራን ወጣቶች ድርጅቶች እናም የአማራ ወዳጆች በሙሉ ከላይ በዝርዝር ለማስረዳት እንደሞከር ነው በአማራ ህዝብ ላይ ከተደቀኑት በርካታ አደጋዎች መካከል መፍትሄ ማግኘት ያለበት ማህበራዊ ሚዲያው ሆን ተብሎ አንዳንዴም ባለማወቅ በህዝባችን ህልውና አንድነት አብሮነትና እድገት ላይ የተከፈተው ዘመቻ ነው ስለሆነም ይህን ዘመቻና ሴራ ከስሩ ለማድረግ የሚከተሉትን ምክረ ሀሳቦች ከአክብሮት ጋር እናቀርባለን በማህበራዊ ሚዲያው የሚለቀቁ መረጃዎችን ለሌሎች ከማጋራታችን ወይም ሸር ከማድረጋችን በፊት ምንጫቸውን እውነትነታቸውን ለምን አላማ እንደተለቀቁ በሚገባ መመርመርና ማጣራት አለብን በአማራ ህዝብ ላይ ጥላቻ የሚነዙ ክፍለ ሀገርን ጎጥን ወይንም ሌላ ነገርን ሰበብ አድርጎ የህዝባችንን አንድነት የሚቦረቡሩ ከሌሎች ህዝቦች ጋር አብሮነቱን የሚያላሉ መረጃዎችን በምንም መንገድ ከማሰራጨት መቆጠብ አለብን እኛ የአማራ ልጆች ታሪካዊ የአማራ ህዝብ ባላንጣ የሆነው ህወሀት ያሰማራው የማህበራዊ ሚዲያ ጋን ከሌሊት በህዝባችን ላይ ጥላቻና ሽብር በመሸረብ ላይ እንደሆነና የእኛኑ ስሞች በመጠቀም ለአማራ ህዝብ ወይም ለአንድ አካባቢ የሚቆረቆሩ በመምሰል ወይም የተወሰነ እውነት ላይ በውስጡ የጥላቻ መርዝ ጨምሮ በማሰራጨት አንድነታችንን በመከፋፈል ህልውናችንን እየተፈታተኑ መሆናቸውን ተገንዝበን በማንኛውም ሁኔታ ተባባሪ ከመሆን መቆጠብ ይህን ሴራ ልናከሽፈው ይገባል በየትኛውም መንገድና መድረክ በየትኛውም ሚዲያም በማህበራዊ ሚዲያውም ጭምር በሌሎች ስንጠላው የነበረውን የስድብ የመወራረፍ የጥላቻ ንግግር ባህል በፍጥነት ማቆም እጅግ አስፈላጊ ነው ጠላቶቻችን የወረዱበት የሞራል ዝቅጠት ድረስ እኛም መውረድ በጣም አሳፋሪ ነው አማራዊ ባህልና ትውፊትም አይደለም በተለይ ደግሞ በአንድ ወቅት ከፍታ ላይ የሰቀልናቸውን ጅግኖቻችንን ምሁራኖቻችንን ታዋቂ ሰዎቻችንን በማህበራዊ ሚዲያው ማሳጣት መሳደብ መዋረድ ሰድቦ ለሰዳቢ መስጠት ክብራቸውንና ስብዕናቸውን መስበር አንገት ማስደፋት የመሳሰሉት በአስቸኳይ ማቆም አለብን ጅግኖቻችን አንኳስሰን መሪና አውራጣን አንድነታችንን ተፈታተኑ ጅግና የሚበላ ህዝብ ጅግና ሊወልድ አይችልም የአማራ ህዝብ ጉዳይ ያገባናል ይመለከተናል የሚሉ የፖለቲካ ድርጅቶችም ክልላዊ የሆኑ አገር አቀፋዊ የቱንም የሀሳብ ልዩነት ይኖራቸው በማህበራዊ ሚዲያው መዘላለፉን ትተው የውስጥ ጉዳያቸውን የአማራን ህዝብ በሚመጥን መንገድ ተገቢነት ባላቸው መድረኮች መደራደር እና መነጋገር መጀመር ይኖርባቸዋል በፍጹም ሊባክን የሚገባም አንድም አማራዊ አቅም መኖር የለበት የፖለቲካ ቡድኖች ማህበራትና አባላቶቻቸውም እንዲሁም መለውቅ የአማራ ህዝብ መሠረታዊ ጥያቄዎችን የተመለከቱ ውይይቶችና ክርክሮችን በውሳኝ መልኩ ከማህበራዊ ሚዲያው አውጥቶም ውስጣዊ አንድነቱን ሊያጠናክሩ በሚችሉ እና በእውቀትና በስነ አመክኒዮ ለመነጋገር በሚያስችሉ ሌሎች መድረኮች ለምሳሌ በአዳራሽ ስብሰባዎች በውይይት ክበቦች የጥናት ቡድኖች አማካኝነት ማከናወን ይጠበቅባቸዋል በዚህ ረገድ በክልሉ ያሉ ዩኒቨርሲቲዎችም ደረጃቸውን የጠበቁ ውይይቶችን በማዘጋጀት ወሳኝ ማዕከል መሆን ይገባቸዋል የተከበራችሁ የአማራ ምሁራን የአማራ ህዝብ በዚህ ወቅት የሚገኝበት አስቸጋሪ ሁኔታ የናንተን እውቀት ልምድ ችሎታም በከፍተኛ ሁኔታ ይፈልጋል በዚህ መሰረት ባላችሁ እውቀትና ችሎታ ተጠቅማችሁ ህዝባችን ከተደቀነበት አደጋ ለማውጣት በሚደረገው ጥረት አቅጣጫ በማሳየት የበኩላችሁን ሚና እንድትጫወቱ ጥሪ እናስተላልፍላችኋለን በተለይ በማህበራዊ ሚዲያው ላይ እየታየ ያለውን አደገኛ አዝማሚያ በማስተካከል ረገድ የመሪነቱን ሚና ተወስዱ ዘንድ ወገናዊ ጥሪ እናያቀርባለ ለተከበራችሁ የአማራ ፖለቲካ ፓርቲዎች በመካከላችሁ ካለው አነስተኛ የስልት ልዩነት ባሻገር የአማራን ህዝብ በሚመለከቱ ጉዳዮች ላይ የጋራ አቋም መኖሩን በውል እንገነዘባለን ይሁንና የጊዜው ሁኔታ የሚጠይቀው በጋራ በመቆም ይህን ህዝብ ከተደቀነበት አደጋ ለመታደግ በመተጋገዝ እና በመረ ላይ የተመሰረተ እንቅስቃሴ እንደሆነም ለማንም የተሰወረ አይደለም ይህን ታሳቢ በማድረግ በአማራ ህዝብ ስም የሚንቀሳቀሱ የፖለቲካ ፓርቲዎች እርስ በርስ ከመፈራረጅ በመውጣት በማህበራዊ ሚዲያው ላይ ከሚታዩ አላስፈላጊ ቁርሾች በመራቅ የአማራውን ህዝብ ስነ ልቦና በሚመጥን አመራር እንዲሰጡ ጥሪ እናያስተላልፋል በተጨማሪም በአክቲቪስትነት እና የፓርቲ ፖለቲካ መካከል ያለውን ልዩነት በቅጡ በመረዳት በመንጋ ከመነዳትና ካላስፈላጊ መፈራረጅ በመራቅ የበኩላችሁን ገንቢ ሚና እንድትጫወቱ ጥሪያችን በአክብሮት እናቀርባለን ለተከበራችሁ የአማራ ወጣቶች ማኅበራትና አባላት እናንተ ወጣቶች የአማራ ህዝብ የገጠመውን ይህሉና አደጋ ለመታደግ እየከፈላችሁ ያለውን መስዋዕትነት ግልጽ በሆነ ግብ እና በጠንካራ አመራር ካልታገዝም ስኬታማ ትግል ሊሆን አይችልም ይህን ለውጥ ለማምጣት ያደረጋችሁት ትግል እናም የከፈላችሁት መስዋዕትነት ፍሬያማ እንዲሆን ነገሮችን በሰከነ መልኩ በመመልከትና አስተዋይነትና ብልልነት በተሞላበት ሁኔታ እንደ ከዚህ ቀደሙ የትግሉ ሞተር ሁናችሁ እንድትቀጥሉ ጥሪ እናያስተላልፍላችኋል የተከበራችሁ የማህበራዊ ሚዲያ እንጭዎች በአንዳንድ የአማራዊ ሚዲያ አንቂዎች እስካሁን ባለው ጊዜ ባላስፈላጊ መነቃቀፍና የመወነጃጀል ፖለቲካ በመጠመዳቸው ብዙ እድሎች አምልጠውናል ስለሆነም ወቅቱ የሚጠይቀውን የአንድነትና የአብሮነት መንፈስ በመተጋገዝ እና ኃላፊነት የሚሰማው ግቡን ያወቀም የማህበራዊ ሚዲያ እንቅስቃሴ በማድረግ ህዝባችን ከጥፋት ለመታደግ እየተደረገ ባለው ትግል ላይ ገንቢ ሚና በመጫወት ከታሪክ ተወቃሽነት ራሳችሁን ነፃ እንድታወጡ ወገናዊ ጥሪያችን እናቀርባል ለተከበራችሁ የክልሉ መንግስት የሥራ ኃላፊዎች በክልሉና ከክልሉ ባሻገር የሚኖረው ህዝባችን በተገቢው ሁኔታ ደህንነቱ እንዲጠበቅ ጥቅሙ እንዲከበር በሚደረገው እንቅስቃሴ የበኩላችሁን አስተዋጽኦ ልትወጡ የሚገባችሁ ኃይሎች ናችሁና ብለን እናምናለን ይሁንና በአመራሩ መካከል የስልጣን ሽኩቻና በሶሻል ሚዲያ አሉባልታ መነዳት እየደረሰ ያለውን ጉዳት ለእናንተ መናገር ለቀባሪ ማርዳት ነው በመሆኑም በክልሉ የሚኖረው ህዝብ ችግሮች እንዲፈትሩና በሌሎች ክልሎች የሚኖሩ የአማራ ማህበረሰብ መብት እንዲረጋገጥ በቅንነትና በታማኝነት በማገልገል የበኩላችሁን ሚና እንድትወጡ በዚህ አጋጣሚ ጥሪያችን እናስተላልፍላችኋል ከላይ በጠቀስናቸው ወቅቱን የጠበቀና መርህን የተከተለ አመራር ከመስጠት በተጨማሪም የክልሉ መንግስት የህግ የበላይነት በሚያስከብርበት ጊዜ የዜጎችን የሰብዊ መብት አያያዝ ትኩረት እንዲሰጠው ህዝባችን ከውዥንብር ለማዳንም ወቅታዊ መረጃ በአግባቡ ለህዝቡ መስጠት በጣም አስፈላጊዎች ናቸው ብለን እናምናለን ለተከበራችሁ የአማራ ህዝብ ታሪካዊ አጋርና ወንድም ህዝቦች ከሁሉም ኢትዮጵያውያን ወገኖች ጋር ቁሞ ለበርካታ ሺህ ዘመናት ክፉንና ደጉን ሲከፍል የኖረው የአማራ ህዝብ ፖለቲካዊ ኢኮኖሚያዊ ማህበራዊና ሌሎች ጥቅሞቹን የሚያሳጣ እናም የሚያገል ፖለቲካዊ እንቅስቃሴ ላይ የተጠመዱ ጸረ አማራ ኃይሎችን ከወንድማችሁ የአማራ ህዝብ ጎን በመቆም እንድትታገሏቸው ወንድማዊ ጥሪያችን እናስተላልፋለን ፍትህ ዲሞክራሲ እኩልነት ወንድማማችነት ኢትዮጵያ ለዘላለም ነው። ይህን መልእክት በቀናነት ያስተላለፍ ነው ስማችን እንደሚከተለው ተዘርዝሯል አንደኛ አቶ ማሙሸት አማረ የቅንጅትና የሚያድ ከፍተኛ አመራር የአምነስቲ ኢንተርናሽናል የህሊና እስረኛ የተጋረደው ጀግንነት መጽሐፍ ጸሐፊ የወቅቱ የሚያድ ፕሬዚዳንት ሁለተኛም አቶ አግባው ሰጠኝ በቀድሞ ፓርላማ የቅንጅት ተወካይ የፓርላማ አባል የቅንጅትና የሰማዊ ፓርቲ የሰሜን ጎንደር ተጠሪ የአምነስቲ ኢንተርናሽናል የህሊና እስረኛ የሰብዊ የሰብአዊ መብት ሶስተኛ ዶክተር ንጉስ ደመላሽ የዩኒቨርሲቲ መምር የሰባዊ መብት ታጋይና ማህበራዊ አንቂ አራተኛ ረዳት ፕሮፌሰር ጌታ አስራደም በወያኔ ዘመን የፖለቲካ እስረኛ የነበረም አሁን የትጉህ ማህበር ሊቀመንበር ወይም በወያኔ ዘመን በዱር ገደሉ የነበሩ ታጋዮችና በወያኔ ስርአት ከፍተኛ በደል የተፈጸመባቸው የግፍ ሰለባዎች ያቋቋሙት ማህበር ፕሬዚዳንት የሰባዊ መብት አቀንቃኝ አምስተኛ ረዳት ፕሮፌሰር ሞላ በበው የአዲስ አበባ ዩኒቨርሲቲ የተማሪዎች ማህበር ምክትል ሊቀመንበር የነበረም በባህር ዳር ዩኒቨርሲቲ መምህር የነበረም ስድስተኛ አቶ እውነቴ አማረም የከፍተኛ ትምህርት መምህር እናም የሶስተኛ ድግሪ ተመራማሪ ሰባተኛ መምህር መኳንት ወንዴ በወያኔ ዘመን የፖለቲካ እስረኛ የነበረም የሰብዊ መብት እና ማህበራዊ ሚዲያ አንቂ ስምንተኛ አቶ አብርሃም ጌቱ በወያኔ ዘመን የፖለቲካ እስረኛ የነበረም አሁን የመያት ተቀዳሚ ምክትል ፕሬዝዳንትና የውጭ ጉዳይ ኃላፊ ዘጠነኛ አቶ ዘመነ ምህረት በወያኔ ዘመን የፖለቲካ እስረኛ የነበረም በወያኔ ዘመን በዱር በገደሉ ታጋይ የነበረ ፋኖና አስተባባሪ በአሁኑ ሰዓት የመያድ የምክር ቤት አባልና የሰሜን ቀጠና ተጠሪ አስረኛ አቶ አስከብር ገብሩ የአዲስ አበባ ዩኒቨርሲቲ ተማሪዎች ንቅናቄ መሪ በዩኒቨርሲቲ የኢዴፓ አመራር በወያኔ ዘመን የህሊና እስረኛ የሰብዊ መብት አቀንቃኝ 11 አቶ አንተነ ሙልጌታ በ 997 ምርጫ የአዲስ አበባ ምክር ቤት ተመራጭ ዋና ጸሐፊ የቅንጅት ከፍተኛ አመራር የአምነስቲ ኢንተርናሽናል የህሊና እስረኛ የተዋረደው ፍርድ ቤት መጽሐፍ ጸሐፊ የሰብዊ መብት አቀንቃኝ 12 አቶ መስፍን አማን የማይአድና የቅንጅት አመራር የአዲስ አበባ ዩኒቨርሲቲ ተማሪዎች ንቅናቄ መሪ በወያኔ ዘመን የህሊና እስረኛም የሰብአዊ መብት አቀንቃኝ 13ተኛ ኤርጋልም ታደሰም የሰብአዊ መብት ታጋይና ማህበራዊ አንቂ 14ተኛ አቶ ኤርጋልም ይማም እምሩ በነ ጀኔራል ተፈራማሙ በተመራው መፈንቅለ መንግስት አስተባባሪ የአማራ ብሔርተኝነት መሪ ፖለቲከኛም የሰብአዊ መብት አቀንቃኝ 16ተኛ ኃይለ መለኮት መኮንን የአዲስ አበባ ዩኒቨርሲቲ ተማሪዎች ማህበር አመራር የነበረም አስራ ሰባተኛም ወይዘሪት አምሳለም ማሃቶት የዓለምያ ዩኒቨርሲቲ የተማሪዎች ንቅናቄ መሪ የነበረች የሰብዊ መብት ታጋይና ማህበራዊ ሚዲያ አንቂ 18ኛም አቶ ሞላ ሙሪጌታ የአማራ ብሔርተኝነት መሪ የፖለቲካ ሰብዊ መብት ታጋይና ማህበራዊ ሚዲያ አንቂ 19ኛም አቶ አዱኛው ዘላለም በምርጫ 1997 በአዲስ አበባ የቅንጅት የፓርላማ ተመራጭ የሰብዊ መብት አቀንቃኝና ማህበራዊ ሚዲያ አንቂ 21ኛም አቶ ሄኖክ አበበም የህግና ፍትህ ተመራማሪ የሰብዊ መብት አቀንቃኝ ማህበራዊ አንቂ 22ኛም አቶ አበጀ በላይ የአዲስ አበባ ዩኒቨርሲቲ የተማሪዎች ንቅናቄ መሪ የነበረም የሰብዊ መብት አቀንቃኝ ናቸው